በቅርቡ ከሩሲያ የመከላከያ ሚኒስትር የወጣ ቪዲዮ አህጉር አቋራጩ የአየር ባሊስቲክ ሚሳኤል ከሩሲያ ሲተኮስ ያሳያል። ክሬምሊን ሩሲያ ምንም ወረራ የማድረግ እቅድ የሌላት መሆኑን በመግለጽ በዩክሬን ድንበር አቅራቢያ ከ100,000 በላይ የተከማቸው ጦር ወታደራዊ ዝግጁነት የሚያሳዩ ወታደራዊ ልምምዶችን የሚያደርግ እንጂ በአጎራባቹ አገር ላይ ምንም ስጋት ያልደቀነ መሆኑን ተገልጻለች። ዩናይትድ ስቴትስ ከምክር ቤቱ ሩሲያን የሚያሽመደምደው ማዕቀብ እንዲጣል የሚደረገው ጥሪ እየበረታ ቢመጣም አሁንም የዲፕሎማሲ ጥረት እንዲደረግ ግፊት በማድረግ ላይ ትገኛለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትናንት እሁድ ሚት ዘ ፕሬስ በተባለው የኤንቢሲ ቴሌቪዥን ሳምንታዊ ፕሮግራም ላይ እንዲህ ብለዋል። Until the tanks are rolling and the planes are in the air that we're going to try everything we possibly can to ታንኮቹ መንቀሳቀስ አውሮፕላኖቹ መብረር እስኪጀምሩ ድረስ ፕሬዚደንት ፑቲን ወስኗል ብለን የምናምነውን ውሳኔያቸውን እንዲቀይሩ የሚቻለውን ሁሉ ነገር እንሞክራለን። አሁን ሊያደርጉ ያሰቡትን ነገር ሁሉ እንዲያቆሙት ለማድረግ የምንችለውን ነገር ሁሉ ማድረጋችንን እንቀጥላለን። እስከመጨረሻው ደቂቃ ድረስ ውሳኔያቸውን መቀልበስ የሚችሉበት አማራጭ አላቸው። ሩሲያ ጎረቤቷን የመወረር ሐሳብ የሌላት መሆኑን በተደጋጋሚ ብትገልጽም በሩሲያ የሚደገፉ የዩክሬን ተገንጣዮች በዩክሬን ምስራቃዊ ግዛት በኩል በዚህ ሳምንት የተኮሷቸው ከባድ መሳሪያዎች የግጭቱን መባባስ የሚያሳዩ ሆነዋል። በቅርቡ ሞስኮ ውስጥ በተደረገ ጋዜጣዊ መግለጫም ፕሬዝደንት ፑቲን ኔቶ አባል አገራት የሩሲያን አሳሳቢ የደህንነት ስጋት ምንም ስፍራ አልሰጡትም ሲሉ ክፉኛ ወቅሰዋል። ዩናይትድ ስቴትስ ግን ወቀሳውን አትቀበለውም። በዩክሬን የዩናይትድ ስቴትስ ተጠባባቂ አምባሳደር ክርስቲና ክቬን በኤቢሲ ቴሌቪዥን በዚህ ሳምንት ፕሮግራም ላይ ይህን ብለዋል። We can address some of his security concerns. ለሚያሳስባቸው አንዳንድ የደህንነት ጥያቄዎቻቸው ምላሽ መስጠት እንችላለን። እነዚያን ነገሮች በግልጽ በዝርዝር አሳውቀናቸዋል። እንደውነቱ ከሆነ እሳቸው በቀላሉ እንዲወስኑ የሚረዷቸው ናቸው። ማድረግ ያለባቸው ነገር ቢኖር የዲፕሎማሲውን አቅጣጫ ብቻ ወስኖ መከተል ነው። ምንም እንኳን ሁለቱም አገሮች ዩክሬንን የመወረር ሐሳብ የሌላቸው መሆኑን ቢገልጹም ሩሲያና ጎረቤቷ ቤላሩስ በጋራ በዩክሬን ሰሜናዊ ድንበር አቅራቢያ የሚያደርጉትን የጋራ ወታደራዊ ልምምድ ቀጥለዋል። በዩናይትድ ስቴትስ የሩሲያ አምባሳደር አናቶሊ አንቶኖቭ ፌድ ዘ ኔሽን በተሰኘው የኤቢሲ ቴሌቪዥን ላይ ሩሲያ እያደረገች ነው ለሚሉት ወታደራዊ ዝግጁነት ተሟግተዋል። አናቶሊ አንቶኖቭ በዩናይትድ ስቴትስ አምባሳደር እንዲህ ይላሉ። There is no innovation and there is no such plans. It was fixed in Russian documents. ወረራ የሚባል ነገርም ሆነ እንደዚህ ያለ እቅድ የለም። ለአሜሪካውያን ወዳጆቻችንም ሆነ ለውጭ ጉዳይ ሚኒስቴር ይህንን የሩሲያን የማያሻማ አቋም የሚያሳይ ሰነድ በግልጽ አቅርበናል። ሩሲያ ያሉት ችግሮች በሙሉ በዲፕሎማሲያዊ ጥረቶች እንዲፈቱ የምታደርገውን ጥረት ለመቀጠል ዝግጁነቷን በይፋ አሳውቃለች። የሩሲያ ወታደሮች የሩሲያ ሉዓላዊ ግዛት በሆነው ክልል ውስጥ ነው ያሉት። ማንንም አላስፈራራንም። የዩናይትድ ስቴትስ 101ኛ የአየር ወለድ ብርጌድ ለኔቶ አባል አገሮች ያለውን አጋርነት ለመግለጽ ከዚህ ከኬንታኪ ወደ አውሮፓ ተንቀሳቅሷል። ሩሲያ ከምዕራቡ ዓለም የምትፈልገው ዋነኛው ጥያቄና ዩናይትድ ስቴትስም የድርድሩ ቁልፍ አድርጋ የምትወስደው ዩክሬን ፈጽሞ የኔቶ አባል አገር መሆን አይገባትም የሚል ነው።